ኢሊያስ መጀመሪያውን ነግሬያለሁ እኔ የስራ ባልደረባ ነኝ አይደለሽ አውቃለሁ ግን ይሄ ከስራ ባልደረባነትም በላይ ነው የምሮጠው የቤተሰቦቼን ወይም የጓደኞቼን ችግር ለመፍታት አይደለም ያገር ችግር ለመፍታት ነው ባለፈው ስለ ድራግ ያጠኑ ነው ስላሽን ጋዜጠኞች ልጠይቅሽ ነው የመጣሁት ምንም አያመጡም አላልክም ነው ሚኪ ቅርብ አለኝ ባክሪ ቅርብ አለኝ ሚኪ ሚኪ ሻጮችን ስለማቃቸው አረም ናቸው የጠረጠርኳቸውን ሰዎች አንድ በአንድ ነቅላቸዋለሁ አንድ በአንድ አጥራፍ ሸጣል ሸጠኝ መለከታል ወይዘሮ ኤልሳ የምትባል ሴትዮ እንደሆነች ሲያወራ ሰምቻለሁ እኔ በመልክ እንጂ በስም አላቃቸው ማን ብትሆን ግድ የለኝም ጮተም ከረብሽ የዘለለ ትርጉም አይሰጠኝም የማገባ ነገር ውስጥ ልቃት ነው እንዴ የሰው ቤት ማንኳኳት ከሆነ ስራ ያለችበት ወስደህና አንኳኩተህ ታነግራታለህ አቤት አንዶ ማን ፈልጋ ነው? ማን ጋር ነው ተወራ ታቀለ? በትልዩ ስማ በትልዩ ስማ በትልዩ ምን ይሆን ምን ይሆን ምን ይሆን ክን ተው ጉዳዩ ካንቺ ጋር አይደለም ከኔ ጋር ነው እዚህ ድረስ ተከተለኝ መጣ ምን ፈልገ ነው ተናገር ለጽብራ መጣው አይ አይደለም ቅድም በተፈጠረው ነገር ይቅርታ ልጠይቅ ነው የመጣሁት ተከትለኝ የመጣው ይቅርታ ለመጠየቅ ነው አዎ ማንነቴን በደም ባውቀዋል ማለት ነው ይቅርብ ይያሉ መልካም ቀን ማን ነው አጣቂው እኔ ገላል ስላሉት ነው የተከለፈለፈ ይመጣ
እኔ በተራ ሰው እጄን እንደማላቆሽሽ አልገባው ሂ ዶንት ኖ ሚ አንተ ድራግ ትሸጣለ? በፍጹም በፍጹም። ሚኪ ናይት ክለብ ውስጥ ድራግ መሸጥ ጀመርኩት ቸግሮኝ። ቆይ ወይስ እናንተ ማላችሁበት? እንዴ ምን ያልሽ ነው? ከታሰርኩበት ከዚህ ቆሻሻ ህይወት ነፃ እንድትወጣኝ ብዬ ነበር። ምንምጣለ? አይ ምንም አልወስድም። ምንድነው እንዲያጣደፍከኝ? ወይ እኔ ማላቆ ችግር አለ እንዴ? አው ትልቅ ችግር አለ። እኔ ራሴ በቀላሉ ደሞ ወጣ መስሎ ነበር ያልነገርኩ። አሁን ግን በፍጹም ልወጣ ማልችል ችግር እንደሆነ አውቄያለሁ። ለምን ነው ወደ ጉዳዩ ማትገባው?
የምን ችግር ነው? ከአባባ ጋር ተጣላችሁ? አይ አልተጣላም። ችግሩ ሌላ ነው። ሚኪ ለምንድን ነገሩን ፍርጥ አድርገን ማታወራኝ? ሚኪ ክለብ ውስጥ ድራግ ይሸጣል። እኔ ራሴ በቅርቡ ነው ያወቅሁት። ሊዮን ራሴን ነፃ ለማድረግ ለፖሊስ ሪፖርት ማድረግ አለብኝ። ለፖሊስ ሪፖርት ካደረግኩ ደግሞ ማቃቸው ሰዎች ናቸው የሚጎዱት። ዮኒ የጠራው ድንገት እኔ ከታሰርኩ አባዬ ሳይሰማ ድርጅቱ እንድታስተዳድር ስለፈለኩ። ምንድን ነው የምታወራው? ምንድን ነው የተፈጠረው? የስራን ይስጥ ቀኑ ሙሉ ለባና ፖሊስ ተጫውተን ትላለ። ዲሄስ ግን እንዴት ምስቅልቅል እንዳረከኝ። ኤልያስ ለምንድን ነው እንኳን ማትናገረው? ምላስን ቆርጣ ነው ለላከች። ኤልያስ ምንድን ነው እንኳን? ምናልባት ጓደኞች ከድራግ ሻጮች አሉ ያለ በምን አወቅ? ማለትም ለምን እንደሷል? ምክንያቱም ሚኪን ድራግ የሚሸጠው ቸግሮኝ ነው ያለው መላጣ ሰው ያብራት ነው። ኤልያስ ይሄ ነገር በጣም እየተቀጣጠለ ነው። መላጣ ሰው ደግሞ ማን ነው? ሃና ሚኪን ታታልለዋለች ማለት ነው? እና አንተ ሳታቅ የከዱ ጓደኞች እንዳይጎዱ አትጠቁም። አንተ እኮ በትታሰር የሚጎዱ ቤተሰቦች እንዳሉ አታስብም? ሚኪ ድራግ የሚሸጡ ሰዎች እኮ ተራ ሌቦች ናቸው። አንተ ከሰስክም አልከሰስክም ሊደርሱባቸው። ዮናስ የጠየኩትን ብቻ አድርግልኝ። ከቻልክ የሆነ ነገር እስካደርግ ድረስ አቶ ዳኝ የሚባል ጋዜጠኛ ለእናንተ ሆስፒታል እንዳይመጣ አድርግ። በቃ መጥፎ ነገር ከተፈጠረ አባዬ እንዳይሰማ። አይሆንም። አሁን ሂጅ ሪፖርት አደርጋለሁ። ምን ሰውት ለማበላሸት ምን ያስቸኩልሃል ዮናስ? እኔ አስተካክለዋለሁ። ነፃ ነኝ እያልክ እያሰብክ ባልሆነ፣ አንተ ነፃ የነበርከው እቤት ውስጥ ድራግ እንደሚሸጥ ከማወቅ በፊት ነበር። አሁን ግን የወንጀለኛ ተባባሪ ነን። ወንጀለኛ መደበቅ ራሱ ወንጀል ነው። እኔም ከዚህ ሰዓት ጀምሮ ሪፖርት ካደረግ በቃ ይሁን ሊሆናስ። እሺ ዛሬ ሪፖርት አደርጋለሁ።
አንተ ምሄዳ ይጣበቀብ እንዴ? ዮናስ ሚኪ እሺ በቃ እስከ ነገ ግዜ ስጠኝ። ነገ ምን ራስ ይላል? ሄሎ ኤልሳ፣ ያሉት ከመጣፋ ይወለዱት ይጥፋ ሲባል ሰምተሽ ታውቂያለሽ? አጥናፍ ካልሽ አጥፈሻል። የምን ቃል ማለቴ? አይ ሽን ሰብረሽ ድጋሚ ይዋሸሽኝ ነው? ሰባተኛ ፎቅ ላይ ሆነሽ ማሸተሽ ላንቺ ጥሩ አይደለም። ምክንያቱም አስቀንጥሬ ወረውርሻለሁ። ሰማንያ ትናንሽ ኤልሳዎች ከማድረጊ በፊት
ውሸትሽን አቁሚና እውነቱን ብቻ ንገሪኝ። ጋዜጠኛው ማን ነው? የቱ ጋዜጠኛ? የቀለድኩ አይደለም፣ አስቀረጥርሻለሁ። ጋዜጠኛው ማን ነው? አቶ ዳኝ በጣም ጥሩ። ምን እንዳልሽ? ምን እንዳለሽ በደንብ ንገሪ። ምን አይነት እርጥብ ሰው መሰለሽ? ሺ ጊዜ ቢነግሩት አይገባውም። አና አንዱም የፈለግኩሽ ለዚህ ጉዳይ ነበረ። ሚኪን ማጥመድ የምትችው አንቺ ብቻ ነሽ። ውስጥ እናውራለን። ሌትስ ቶክ ኢንሳይድ። ኤልሳ በእጄ ላይ የነበረውን የሱሰኞች ብዛት ስታቲስቲክ ሰጥቼዋለሁ። ሌላ ነገር ግን አልሰጠሁትም። ለእኔ ነገርሽኝ፣ ግን ጥናታዊ ጽሑፎቹን ሙሉ በሙሉ እንዳጠፋሻቸው ነው። ዋሽተሽኛል፣ ቃልሽን አጥፍተሻል። አሁን የታለ ኮፒው? የታለ? ምንም ኮፒ የለም። ምንም የታለ እኮ ነው የሚልሽ። የት ነው ያለው ንገሪኝ። I will. Okay. Thank you. Sorry. አስቸኳይ ስለሆነብኝ ነው። ይቅርታ። እኔ የምልህ ሚኪን አጥምጁ ማለት ነው?
መቼም በመረብ ነው አለልሽ። አና ያለቃችን አውሬነት ታቂዋለሽ። በዱቤ ሰበሰብነውን እርሾ ሸጠን ቶሎ ብለን መክፈል አለብን። ሚኪ እንደሆነ ገበያችን ጥቅም አድርጎ ዘግቶብናል። ስለዚህ ሚኪን ለማማን ልንሞክር። ቢያንስ ያቺ ገሊላ የምትባለውን ጋሬጣ ገንድሰን ጥላታለን። እንዲህ አይነት ቡት ገላ የማያስፈርሾ አዳም የለም። አላደርኩ። እኔ እንዳንተ ያጎረሰኝን እጅ ምነት እስስት አይደለም። የት ነው ያለው?